የገና በዓል ልዩ የመድረክ ዝግጅታችን አሁንም እንደቀጠለ ነው። በፕሮግራማችን ዘና ያላችሁ እንደው ተስፋ እናደርጋለን። እንግዲህ እንደምትመለከቱት ፊታችን ዳቦ ደርሷል። የቡና ሰዓት ነው። ዳቦ እንድንቆርስ ቡና እንድንጠጣ ሰዓቱ አሁን ነው። እሺ ዳቦን መተው የሚቆርሱልን በመሐከላችን አቶ ዮሐንስ ሙጬ ይገኛሉ። ሳቸውን በጭብጨባ ወደ መድረክ ትሸኙልናላችሁ። ቡናው ስለደረሰ የቡና ቁርስ ምን በላውን ዳቦ እዚ ተገኝቶ ይቆርሱልናል። አቶ ዮሐንስ ሙጬ አቶ ዮሐንስን ወደ መድረክ ጋብዙልን። ባሉ የሰላም የብልጽግና የሰላም እንዲሆንልን ምኞቴን ገልጻለሁ። አመሰግናለሁ። ሞራል ያስፈልጋል ማለት ነው። እንግዲህ ጭብጨባ ያስፈልገናል። እናመሰግናለን። መልካም ባል ዲዮል መኛለን። ቀደም ሲልም እንደነገርናችሁ ይሄን ፕሮግራም ወደ እናንተ ዚህ አዳራሽ ላይ እንዲባ ማረ መልኩ እንድናቀርብ እንዲሁም በቴሌቪዥን አስተላልፈን በገና ባለት ብዙ ተመልካቾች እንዲያዩን ያደረጉና የረዱን ስፖንሰሮች አሉ። እነሱን እናስተዋውቃቸዋለን። ሞሃ የለስላሳ መጠጦች ኢንዱስትሪ ፔፕሲ የዚህ ዝግጅታችን አጋር ነው። በጣም እናመሰግናለን። ፔፕሲ እንግዲህ ሁልጊዜ ለደንበኞቹ የተሻለ ጥራትና አርካታን በማቅረብና በመለገስ የሁልጊዜ ጥረቱ ነው። አሁን ደግሞ በዚህ ወቅት ፔፕሲ ዳይት እና ምሪንዳ አናናስ አዲስ ምርቶች ናቸው ለገበያ አቅርቧል። እንግዲህ ፔፕሲ ዳይት በጣም አነስተኛ ካሎሪ ያለውና ፔፕሲን በመጠቀማችን እንግዲህ ያለንን ኪሎም ከማስተካከል አንጻር በጣም አሁን ላይ ያለማችን ላይ ችግር ይሆነ የመጣውን የክብደት መቀነስንም ፔፕሲን እየጠጣን ዘና ያያልን ክብደታችንንም ከመቆጣጠር አንጻር እንድንጠቀም ብሎ አዲስ ምርት የሆነውን የፔፕሲ ዳይትን ምርት አቅርቧል። በፔፕሲ እየተዝናናን እንግዲህ ክብደታችንን ለመቀነስ አንቸገርም ማለት ነው። ሌላው ምሪንዳ አናናስ ነው። አዲስ ምርቶች ናቸው። ዘናበሉ ተጠቀሙባቸው። ሞሃን ፔፕሲን በጣም እናመሰግናለን። ሌላው የዚህ ፕሮግራማችን ስፖንሰር በመላው አዲስ አበባ እንዲሁም በመላ ሀገሪቱ ብዙ ቅርንጫፎች ይዞ እየሰራ የሚገኝ የቤትና የቢሮ ዕቃዎችን በጥራት በዋጋ ቅናሽ በሆነ ዋጋ በማቅረብ ተወዳዳሪ በመሆን ከሀገሪቱ ከፍተኛ ተቀባይነት ያለው ዋሪት ነው። ዋሪት ደግሞ የተለያዩ የቤትና የቢሮ ዕቃዎችን እንዲሁም ሌሎች ነገሮችን እያስመጣ ከውጭም እያስመጣ እዚህም እያመረተ ለደንበኞቹ ያቀርባል። ስለዚህ በቢሮአችን በመገኘት ግዙ። ስትገዙ ዋሪት ትክክለኛ ምርጫ ነው ይላችኋል። ስለዚህ ዋሪት የዚህ ፕሮግራማችን ስፖንሰር ነው። ሌላው የዚህ የበዓል ዝግጅት ስፖንሰር ሮሜል የኤሌክትሪክ ዕቃዎች አቅራቢ ነው። ሮሜል እንግዲህ ለመኖሪያ ቤትና ለንግድ ህንጻዎች ያለም አቀፍ ጥራትና መስፈርቶችን ያሟሉ የኤሌክትሪክ ዕቃዎችን ሶኬት፣ ስዊቾች፣ ብሬከሮች፣ ኃይል ቆጣቢ አምፖሎችን የመብራት ጌጦችን ጨምሮ ከ4000 በላይ ምርቶችን ወደ ሀገር ውስጥ በማስገባት እየሸጠ የሚገኝ የኤሌክትሪክ ዕቃዎች አቅራቢ ድርጅት ነው። እንግዲህ በአዲስ አበባ ውስጥ ቦሌ አትላስ አካባቢ፣ ዩራይል አካባቢ፣ በተለይም ፕላዛ መገናኛና ካቴድራል አካባቢ ባሉት ሱቆቹ አገልግሎቱን እየሰጠ ይገኛል። በተጨማሪም አምስተኛ ሱቁን በዩራይል አካባቢ በድጋሚ በመክፈት ላይ ይገኛል። ሮሜል ምርጫችሁ ይሁን። ሮሜልን እናመሰግናለን። ስለዚህ ፕሮግራማችን አሁንም ይቀጥላል። ከኛ ጋር አብራችሁ እንድትቶኙ ከፍ ያለ ምስጋና እናቀርባለን። ራስ ባንድም አብረው ይኖራሉ። በድጋሚ አብራችሁ ነው መድን ዲኮርንም በዚህ አጋጣሚ በጣም እናመሰግናለን። ይሄንን የመሰለ አዳራሹን እንደዚህ ውብ አድርጎ ዲኮር አድርጎ አቅርቦልናል። በሁሉ ጊዜ የኢትዮ ታለንት ሾ ፕሮግራምም ሆነ የበዓል ዝግጅቶች ላይ የምትመለከቱትን ያማረ የዲኮር ስራ መድን ዲኮር ነው ከጎናችን ሆኖ አብሮን የሚሰራው። መድንን በዚህ አጋጣሚ በጣም እናመሰግናለን። መጪው ጊዜ የሰርግ እንደመሆኑ መጠን እንግዲህ ምርጫችሁ መድን ዲኮር ይሁን ይላል ታለንት ሾው። መልካም መዝናኛ ይሁንላችሁ። የገና በዓልን ልዩ ዝግጅት እያከበርን እንገኛለን። መልካም በዓል ይሁንላችሁ። ጥሩ ጊዜ። አሲናበር አሲናገናይ
የተከበራችሁ ተመልካቾቻችን በድጋሚ እንኳን ለገና በዓል በሰላም አደረሳችሁ። እየተከታተላችሁ የምትገኙት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከአምባሰል የፊልምና ሙዚቃ ሳታሚ ድርጅት ጋር አብሮ ያዘጋጀውን የገና በዓል ፕሮግራማችን ነው። አሁን ኢንተርኮንቲኔንታል ሆቴል ከእንግዳዬ ከኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ጋር በጋራ ሆነን እዚህ አብረናለን። ዛሬ ስለ ኢትዮጵያ እግር ኳስ አንዳንድ ነገር እናወራለን። እንዲሁም ደግሞ በዓል ነውና እንኳን አደረሳችሁ እንባባላለን። ስጦታም አለ ስጦታም ተቀባብለን ጥቂት ደቂቃ አብረናችሁን ቆያለን። እንግዲህ በፕሮግራማችን ዘና ያላችሁ ነው ተስፋ እናደርጋለን። በድጋሚ መልካም በዓል ይሁንላችሁ አብራችሁን ቆዩ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን በሰላም ለበዓል አደረሳችሁ ላለሁ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢንጂነር ዲባሻ እባላለሁ። የመጀመሪያ ጥያቄ ለማንሳት ያህል የኢትዮጵያ እግር ኳስ ፌዴሬሽን አሁን ያለበት የስራ ሁኔታ ምን ይመስላል? ምን ደረጃ ላይ ነው ያለው? ሲጠቅልል አድርገን እሱን እናንሳ። የኢትዮጵያ እግር ኳስ ፌዴሬሽን ትልቅ ተቋም ነው። ሰፊ ስፖርት እንቅስቃሴ የሚደረግበት ነው። በሀገር ውስጥም ከሀገር ውጭም በብሔራዊ ቡድን ደረጃ በክለቦች ደረጃ በየክልሉ እንቅስቃሴ ይደረጋል። እንግዲህ አንዱ የኢትዮጵያ እግር ኳስ ፌዴሬሽን በሀገር ውስጥ ያሉትን የተለያዩ ውድድሮች ለምሳሌ እንደ ፕሪሚየር ሊግ ያሉ በዘንድሮ ዓመት ደግሞ ያቋቋም ነው እንደ ሱፐር ናሽናል ሊግ ውድድርን አንደር 17 ወጣቶች ላይ የሴቶች ፕሪሚየር ሊግን የብሔራዊ ሊግን በየክልሉ ያሉትን ከዛም አልፎ ደግሞ ኢንተርናሽናል ውድድሮችን በቻን ይሁን በሲካፋ ይሁን በአፍኮን በአፍሪካ ደረጃ በሚደረገው ውድድር በተለያዩ የወዳጅነት ይሁን ከጎረቤት ሀገር ይሁን ልዩ ልዩ በዓላትን አስመልክቶ ይሁን እነዚህን ውድድሮች በጥቅሉ ያከናውናል። ከዛም አልፎ ደግሞ በተለይ እነዚህ የአገር ውስጥ ውድድሮች ከተደረጉ በኋላ ናሽናል ቲሙ ደግሞ አገር ወክሎት በተለያየ ቦታ እንዲገኝ ያደርጋል። ሌላ ደግሞ የልማት ስራዎችን ማለት በተቻለ መጠን ወጣቱ ላይ ትኩረት እንዲያገኝ አሁን ቅድም ያልኩት እንደ አንደር 17 ሴቶች አንደር 20 እንዲህ እያለ አንዳንድ ነገሮችን በማቋቋም ላይ ይገኛል። ከኮካኮላ ካምፓኒ ጋር አንደር 15 እየሰራ ይገኛል። አንዳንድ መመሪያዎችንም ለማሻሻል ይሰራል። ለምሳሌ አሁን ዘንድሮ እንደወጣ እንደ ተጫዋች ዝውውር መመሪያ አይነት ቅርብ ጊዜ ደግሞ አሁን ወደፊት የክለቦችን ሊግ ለማቋቋም እንዴት እንደሚቻል ከተለያየ አካላት ጋር ይሰራል እና በአጠቃላይ ከካፍ ከፊፋ የተለያዩ የሚመጡ ከክለቦች የሚመጡትን የተለያዩ ደብዳቤዎችን የተለያዩ ሀሳቦችን ያስተናግዳል እና እንግዲህ በእግር ኳስ ዙሪያ የሚደረጉ አጠቃላይ የልማትም ሆነ የውድድር ፕሮግራሞችን አገር ወክሎ የሚሰራ ካምፓኒ ድርጅት ነው። አሁን ያለንበት የእግር ኳስ ፌዴሬሽን አሁን ያለበት የስራ ሁኔታ ምን ይመስላል? ምን ስራዎች እየተከናወኑ እንደው አጥር አድርገን ለተመልካቾቻችን መግለጽ ብንችል። ኢትዮጵያ እግር ኳስ አንዱ ክፍተት የነበረው በአብዛኛው ከብዙ ባለሙያዎችም የሚገለጸው በትክክልም ደግሞ ስናይ በወጣቱ ላይ አልተሰራም የሚል ነው በብዛት የሚቀርበውና እንግዲህ ፌዴሬሽን የተለያየ ረጅም እድሜ ያስቆጥሯል። ይሁንና በተለያየ ምክንያት በቂ ትኩረት አግኝቷል ብሎ አሁን ሞልቶ 100% መናገር አይቻልም። አንዳንድ ሙከራዎች ግን በየጊዜው ሲደረጉ ነበረ። ከዚህ ጋር ለዚህ የሚመች መዋቅር ያስፈልጋል፣ ለዚህ የሚመች ሰው ኃይል ያስፈልጋል፣ ለዚህ የሚመች ፋይናንሻል አቅም ያስፈልጋል፣ ተቋማት ማሰልጠኛ ተቋማትም ያስፈልጉ ነበረ። አሁን ይሄ በመንግስት በኩል አሁን ቀድሞ ኢምፔሪያል ሆቴል በሚባለው ፊት ለፊት ባሉ በስፖርት ማዕከላዊነት አሁን በጥሩነሽ ዲባባ በአምቦ ጎል ፕሮጀክት በተለያዩ እንደዚህ በመሰሉ መንግስት ባቋቋማቸው አሁንም በኦሮሚያ ሱሉልቱ አካባቢ በሚሰራው እንደነዚህ አይነት መስሪያ ቤቶች የሚሰሩት ተቋማት የሚሰሩት ወደ ወጣቱ ትኩረት እንዲደረግ ለማድረግ ነው። እና እንግዲህ ይሄ አለ። ሌላ በየትምህርት ቤቱ ይሰራል። ከፍተኛ ትምህርት አሁን ተቋማት በየአመቱ የሚያደርጉት ከዚህ ጋር ይያያዛል። በየትምህርት ቤቱ ደግሞ በየሃይ ስኩሉ የሚደረገው ሁሉ እንግዲህ ወጣት ላይ ነው ማለት ይቻላል። ፎርማል የሆነና ፎርማል ያልሆነም አለ። እንደ ኢትዮጵያ እግር ኳስ ፌዴሬሽን ደግሞ አሁን ቅርብ ጊዜ የተመረጥ ነው ይህን ልማት ላይ ትኩረት ከውድድር ውጭ ማድረግ አለብን ስላመን አሁን ቅድም የነገርኩን አንደር 17 በፕሪሚየር ሊግ ደረጃ ያቋቋም ነው። ለዚህ ነው ኮካኮላ ጋር አንደር 50 ወስደን አሁን ዘንድሮ አምና ኮካኮላ ከ700 ተማሪዎች ጋር ነበረ
አሁን ግን ከ1500 ተማሪዎች ጋር ሙሉ አገር ሙሉ ክረምት ለማወዳደር ይሄን ያዘጋጅተን ኮካኮላ ስፖንሰር አግኝተን እየሰራን እንገኛለን። ከፕሪሚየር ሊግ ውጪም ደግሞ በመሃል አሁን አንደር 15 ካለ አንደር 17 ካለ አንደር 20 ክፍተት አለ ብለን በመገመት ሰሞኑን አሁን ክለቦች በማነጋገር ላይ እንገኛለን። በተለይ ፕሪሚየር ሊግ ያሉ ክለቦች ከፍተኛ ዩንታ ያመጡ ናቸው። አሁን በዚህ በኩል ቡና ፍቃደኝነት አሳይቷል፣ ጊዮርጊስ አሳይቷል፣ አዳማ አሳይቷል፣ ደደቢት አሳይቷል፣ መከላከያ አሳይቷል። ሌሎችም እንደዚህ እየቀጠሩ ነውና እንግዲህ ስለዚህ ይሄም በሚቀጥለው አመት ይመሰረታል ብለን እናስባለንና በአጠቃላይ በዚህ ላይ ትልቁ መሰረት ያለበት በዚህ ላይ ነው ብለን የምንገምተው። እንግዲህ በሴቶችም አሁን ድሮ በአንደር 17 ተወዳድረን አናውቅም በአፍሪካ ውድድሮች ዘንድሮ ግን ለመወዳደር ተመዝግበን እየተንቀሳቀስን እንገኛለን። ቅርብ ጊዜ ደግሞ እስከ ጋና ሄዱት አንደር 20 አቋቁመን እንደዚህም ይሄም እንግዲህ ከዚህ ፊት ያልነበረ ነው ሙከራ ለማድረግ ነው እንደዚህ ያረግነው ያለ ነው። ከዚህ በላይ ግን በሰፊው ልኬድበት ይገባል። በደንብ ማሰልጠኛ ማዕከላት ተመስርተው በሰፊው አንደር 13 ተብሎ አንደር ከዛ በታች እየተባለ በየትምህርት ቤቱ መጀመር አለበት። ገርቶ በትክክል ማስወጣት አሰልጥኖ ማውጣት የሚቻለው በጻነት ሲያዝ ነው። ለቋንቋም ይሁን ለእግር ኳስ ይሁን ለሌላም ለየትኛውም አይነት ስልጠና በአብዛኛው በወጣት ላይ በልጅነት የሰለጠኑት በአብዛኛው ቦታው ይደርሳልና እንግዲህ በዚህ ላይ የፋይናንስ ማቀማ አንዳንድ ጊዜ አሁን ለምን አይሰራም ተብሎ ከፍተኛ ትችቶች ይመጣሉ። የት ነው የሚሰራው? መቼ ነው የሚሰራው? በየትኛው ገንዘብ ነው የሚሰራውን አብሮ አይመልስም። ግማሽ ንግግር ነው፣ ፍላጎት ነው የሚገለጸው፣ ሙሉ ፓኬጅ አይገለጽም። መሰልጠኛ ተቋሞቹ ስለመቋቋማቸው አይገለጽም። ስለ ፋይናንሻል አቅም እንዴት ነው? ለምሳሌ አሁን ወጣቶች ቢሰበስብ በሌላ ሀገር ትምህርትም ይማራል፣ እግር ኳስም ይሰለጥናል፣ ሁሉም አልቀረበትም ማለት ነው። ስለዚህ ሙሉን ነገር ሳይታሰብ በግማሽ በግማሽ ነው የሚነገረውና ሙሉ ነገር አድርገን መናገር አለብንና ከሞላ ጎደል ግን አሁን በየክልሎችም ትኩረት ያገኘ ይመስላል፣ በመንግስት በኩል በእኛም በእግር ኳስ ፌዴሬሽን በወጣትና ስፖርት ሚኒስቴር አሁን ቀደም እንዳልኩት በነ ጥሩነሽ ዲባባ በነ አዲስ አበባ ባለው ስፖርት ማከና በሌሎችም ተመሳሳይ እየተገነቡም ያሉ አሉ። እንግዲህ ይሄ ትኩረት ወጣቱ ላይ ትኩረት ማድረግ አንዱ አቅጣጫ ነው ብዬ ነው የማስበው። መቼም እርሶ የእግር ኳስ ፌዴሬሽን ፕሬዝዳንት ነዎት። ምናልባት ደግሞ በተለይ በውጭው ዓለም እንደሚታወቀው ብዙ ጊዜ የእግር ኳስ ፌዴሬሽን ፕሬዝዳንቶች ወይም ከዚህ ጋር የተያያዙ ሰዎች አንዳንድ ጊዜ ከተጫዋችነት ደረጃ ወደ አሰልጣኝነት ምናምን ይመጡ ናቸው። እንዳለኝ መረጃ ከሆነ ደግሞ እርሶ በዚህ የእግር ኳስ መጫወት ደረጃ አላለፉም፣ ግን አመራሩ እየሰሩ ይገኛሉ። እንደው ምናልባት እንደ ጥያቄ ባነሳቦ በኢትዮጵያ እግር ኳስ ውስጥ የትኛው ክለብ ደጋፊ ነዎት? አሁን እንግዲህ የገሌ ደጋፊ ነኝ ብል ለማጣላት ካልፈለግክ በስተቀር በዚህ ጊዜ እኔ ለሁሉም አማካኝ ሆኜ መስራት ነው ያለብኝ። በአሁኑ ጊዜ በሀገር ደረጃ ሌላ ቀርቶ ከተመረጥኩበት ከተማ ከመጣሁም ከሌላም ከየትኛውም ይሁን ዶሮ ከምሰራባቸው መስሪያ ቤቶችም ጋር ተያይዞ ይሁን እኔ አሁን መስራት ያለብኝ ኢትዮጵያ ሕዝብ እኔና የኔን ስራ ባልደረቦች የመረጠን አማካይ ሆነን በተቻለ መጠን ፍትህ ኖሮ ስፖርቱ ደግሞ የሚወደድ ስፍራ ብዙ ተመልካች የሚገባበት የሚናፈቅ ጣፋጭ ሆኖ ውድድሮቹ በአማረ እንዲያልቁና አገርም ደረጃ ደግሞ ስንወክል በጥሩ ውጤት ዘንድ እንድንመጣ ከዚህ አንጻር ስለሆነ ለገሌ ለገሌ ሳይሆን አሁን ለኢትዮጵያ ብል ይሻለኛል፣ የኢትዮጵያ ቡድን ደጋፊ ነኝ እንደዛ ብል ጥሩ ነው። በተረፈ ከዛ ቢበዛ ደግሞ በደንብ ለተጫወት እንግዲህ አቶ ጁነዲን ቅድምም እንዳልኩት ዛሬ በዓል ነው። ስለዚህ ትንሽ ዘና እያልን ነው ቃለ መጠይቃችን የምናደርገውና በዓላት ሲከበሩ ሰዎች የተለያዩ ገጠመኞች ይገጥሟቸዋል። የሚያስቁም፣ አንዳንድ ጊዜ የሚያሳዝኑ፣ ብዙ ጊዜ የሚያስገርሙም ሊሆኑ ይችላሉ። እንደው ለተመልካቾቻችን የሚያጋራቸው የእርሶ የግለው ገጠመኝ ምን ይኖር ይሆን? ምናልባት የምንሰማው እኔ እንደውም በአብዛኛው በተቃራኒ ነው የነበር ነው። እኔ በአብዛኛው ፋብሪካ አካባቢ ነው የኖርኩትና በዓል ሲሆን ሰው ለማስደሰት ነበር የምንሰራው። ለምን ምርቶች አውጥተው ወደ ሰው ለመላክ፣ ከዛ ምርቶች እንዲዳረሱ እንዳያጥሩ፣ ንግዱ ህብረተሰብ ጋር እንዲመጣ በብዛት በእንደዚህ አይነት ስሜት ነው እኔ ስሜቴን ስር የነበርኩትና መደሰት ማለት ራሱ ምንድን ነው? ሊሰሩ የሚችሉ ሰዎች በደንብ ሲሰሩ ልትደሰት ይገባል። ምግብ ስለቀረበ አይደለም ትልቁ ነገር፣ ግን በጤና ከአመት አመት ወይም ከወርወር ወይም ከቀንቀን ስለተሸጋገርክ ቤተሰብ አገርህ፣ እንደነዚያ ነገሮችን መጀመሪያ ወደዚህ መምጣት ይኖራል።
ይሁንና ግን በሰው ጋር ተሰብስቦ መደሰት የሚጠላ አይደለም በአብዛኛው ግን በነበርኩባቸው ብዙ ጊዜያት በበዓልም ስራ ምን ገባበት ይበዛ ነበር ለምን ሁልጊዜ ቀርሽ በማሳደድ ማለት ነው ስራ በመስራት በዚህ ዙሪያ ነው በብዛት ምን ከርመውና ግማሹ ደስታ ነው ሱራሱ ደስታ ነው እና ወጥተን እንደውም ብዙ ሰው ተደስቶ ሞቆ ነው የምናገኘው እኛ ገና ስራ ላይ ሆነንና እኔ በአብዛኛው ትዝ የሚለኝ የበዓል ቀናትን በስራ ቦታ በመዋል ነው በብዙ ጊዜ ያሳለፉት ማለት ይችላለሁ እና ለምን ኢንዱስትሪ አካባቢ ያው ስራ ነው በብዛት በዓልም ይሁን ምንም ይሁን ምንድነው አንዳንድ ጊዜ በንግድ የሚባል አለ ለገቢ ተንገብገብ ይባላል ለስራ ተንገብገብ ማለት ነው ለገንዘብ ብቻ አንገትን አስረዝመሩት ለማለት አይደለም ይሄ አባባል በደንብ ስራ በደንብ እንዲገባ በሩን ከፈት አድርግ ማለት ነው አንዳንድ ጊዜ አሁን ብር ከባንክም ከመንም ወደ ኔ ይግባ የሚለው አይጠፉም አይደለም እና እንደዛ ነው እና ይሄ ለዝርፊያ ሳይሆን ያው እድሉ ለማስፋት የሚባል አነጋገር ነው እና እንደዛ ነው የሚሰማው ዛሬ እንግዲህ በዓል ነው ገና ነው አንዳንድ ነገሮች ያው ፕሮግራማችን ደግሞ የኢትዮ ታለንት ሾው ነው የሚባለው በዚህ ፕሮግራም የተለያዩ ወጣቶች የተለያዩ ግለሰቦች ልዩ ልዩ ታለንቶች ተሰጥኦዎቻቸውን የሚያሳዩበት ቦታ ነው እንደሰማሁት ደግሞ አቶ ጁነዲን የሚገርም ተሰጥኦ እንዳለው ሰምቻለሁ ማለት ይዘፍናሉ ሲባል ቀለል ያለችው ተሰጥኦ ነው የሰማሁት በርግጥ ይሞክራሉ እስቲ እንዲያው ያሳዩልን ይሁን ለተመልካቾቻችን ትንሽ ነገር አቶ ጁነዲ ተሰጥኦዋል አይ እኔ ከግጥም በላይ በንግዱ ማህበረሰብ አካባቢ ነው ብዛት እርግጥ ሊሞከር ይችላል ግጥሙ ግን በአብዛኛው እኔ ጊዜን ያሳለፍኩት በንግዱ ጋር ነው ብዙም ተዋጥቶልኛል ብዬ የማስበው በቢዝነስ በኢንዱስትሪ አካባቢ በሚሰሩ ስራዎች ነው እና እንግዲህ አሁንም በዛ አካባቢ እየሰራሁ እገኛለሁ እኔ ተሰጥኦ አለኝ ስላልኩ አይደለም ግን ተሰጥኦ አንዳንድ ጊዜ የአንድን ሰው ተሰጥኦ ባለቤቱም አካባቢውን መፈለግ አለበት የት አካባቢ የተወሰነ ፈጣሪ ስጦታ እንደሰጠው ሊሰራ እንደሚችል የተወሰነ የሚያመላክቱ ነገሮች እንዳሉ ያው ግልጽ ነገር ነው እና ባለቤቱም ማወቅ አለበት ወዴት እንደሚሄድ ይሁንና ግን አንዳንድ ጊዜ ግን ሰዎች ስተው እንጂነር መሆን እየቻሉ ሌላ የሚሆኑበት ጊዜ አለ ኳስ መጫወት እየቻሉ ደግሞ ፈረስ ካልጋለብኩ የሚባልበት ሊኖር ይችላል ሌላም ሊኖር ይችላል ግን ተሰጥኦ መዳበር አለበት ብዬ ነው የማስበው እኔ ከልጅነት ቦታው ላይ ተስተካክሎ መምጣት አለበት በስልጠና መዳበር አለበት ለኑሮ ባልተመቸ ቦታ ግን ተሰጥኦን ትጠቀማለህ ብዙ መናገር አንዳንዴ ይከብዳል ማገጣጠሙ ራሱ አስቸጋሪ ነው ሰው ተሰጥኦ ያለው ይለያያል ፈጣሪ አርጎ ያገጣጠመለት ይኖራል ግን በአብዛኛው ሰው ደግሞ ኑሮን ለማሸነፍ ሲል ማለት ኑሮን ሊያሸንፍ በሚችልበት አቅጣጫ መጓዝ ብዙ ጊዜ ይታያልና እንግዲህ እናንተ ተሰጥኦ የተወሰኑ ክፍሎችን የተዋጣላቸውን በመስመር ላይ መጡትን እየመለመላችሁ እንደምታመጡ እናውቃለን እናያለን እኛ ደግሞ እንዲህ በዓል ሲሆን አንዳንድ ጊዜ ሰዎች የደበቁት ነገር ይኖራል እና ያን የደበቁትን ነገር ቢያሳዩ ብለን ደግሞ እንገፋፋለን ለምሳሌ ሙዚቃ አዳምጣለሁ አንዳንድ አንጎራጉሩታል ኧረ ብዙ አላንጎራጉርም ግን መጨፈሩ አልፎ አልፎ ደስ ይለኛል ማንጎራጎሩ ላይ በልኩ ነኝ አይ ለማንጎራጎር እንኳን አልሞክርም በስፖርቱ ቤተሰብ ስም አመሰግናለሁ እና መልካም በዓል እንዲሆን ለሁሉም እመኛለሁ ከዛ በላይ ደግሞ ቅርብ ጊዜ ወደ ቻን ውድድር ልንሄድ ነው ወደ ኪጋሊ ሩዋንዳ ኢትዮጵያ 16 ሀገር ከ16 ሀገር ከብዙ ጊዜ በኋላ ማለት ቅርብ ጊዜ አንዴ አልፈን ነበረ በ2013 ከዛ ወዲህ እንግዲህ አሁን ነው ተጨማሪ እያለፍን ያለ ነው እና አልፈን ኦልሬዲ ለመወዳደር ድልድል መጥቶልናል ከነ አንጎላ ከነ ካሜሩን ጋር ከነ ኮንጎ ዲሞክራቲክ ሪፐብሊክ ጋር ተደልድለናል ከአንድ 10 እና 13 ቀን በኋላ ጉዞ ወደዛ ይደረጋልና መልካም እድል እንዲገጥሙ የኢትዮጵያ ብሔራዊ ቡድን ያው በዚህ አጋጣሚ እመኛለሁ ከዛ በተረፈ መልካም በዓል ለሁሉም የክርስትና ተከታዮች ሁሉ ላለው
አመሰግናለሁ። ዛሬ በገና በዓል ዚህ ድረስ ተገኝተው ለተመልካቾቻችንም እንኳን አደረሳችሁ መልእክት ስላስተላለፉልን እንዲሁም ደግሞ አንዳንድ መረጃዎችንም ስለሰጡን እጅግ አድርጌ አመሰግናለሁኝ። የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት የገና በዓል ልዩ የመዝናኛ ዝግጅታችን ነው። አሁን ደግሞ ወደ አዳራሽ መለስ ብለን አንድ ሙዚቃን ጋብዛችሁ በዓል ፕሮግራማችን አሁንም ይቀጥላል። ከኛ ጋር መልካም ቆይታ ይሁንላችሁ።